ሰላም ሰላም እንዴት ናችሁ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል እንኳን ወደ ሀብሻን በዚህ ዩቲዩብ ቻናል በሰላም መጣችሁ ዛሬ ይዤላችሁ የመጣሁት የደርና ማክ ክፍል 43 ነው አብራችሁን ቆዩ ናሚክ ሸሚዙን ያስተካከለ ያለ የሰው ኮት ይሰማል ዞር ሲል ወይዘሮ ይተር ነበረች ወይዘሮ ይተር ጠጥታለች ምን ነው ይተር በሰላም ነው ይላታል እሷም ልጅነቷን እንደቀማት እናትነቷንም እንደቀማት ትነግረዋለች ልጆቿም እናቴ ብለው ጠርተዋት እንደማያውቁ ትነግረዋለች ይሄን ሁሉ ያረኩት ላንተ ብዬ ነው አንተ ግን እኔን አንዴም እንኳን ወደኝ ታውቃለህ ትለዋለች እሱም አንገቱን ይነቀንቃል አልወድሽም ይላታል እሷም የልጆቿን ስም እየጠራች ሶስቴ ትተኩስበታለች ይሄ ሲሆን አቶ አዛድ በር ላይ ነበር ሰላም ሊለው ሄዶ ይያለ ከዛ ወደ ራሷ ተደቀናለች ራሷ ላይ ልትተኩስትል አቶ አዛድ መጥቶ ያደናታል አስሊና ፈራት እየተሳሳሙ ይያለ አቶ ናሚክ ቆ ተተኩሰበት የሚል ድምጽ ሰምቶ እየበረገጉ ወደዛ ይሄዳሉ ጂምም የሆነውን ነገር ለይግት ደውሎ ይነግረዋል እሱም እየሄደ ነበር አስሊና ፈራት እዛ ሲደርሱ ኢዲል አቶናሚክን ይዛ ያለቀሰች ነበር እሷም አስሊን አድኝው አስሊ አድኝው ትላታለች አስሊም ሄደ የልብ ምቱን ቼክ ታረጋለች ቆያው ልቡ ይመታል አሁን ሆስፒታል ጥሩ አምቡላንስ ጥሩ ትላለች ቶሎ በሉ አምቡላንስ ጥሩ ትላለች አምቡላንስ መጥቶ ከወሰደው በኋላ ሊወጡ ሲሉ አይሃን መጣ አስሊን ትጠራታለች ቶሎ በይ ፈልግሻለሁ ትላታለች እሷ ወደምትላት ቦታ ትሄዳለች እዛ ስትሄድ ወይዘሮ ይተር ፍዝዝ ብላ ቁጭ ብላለች ምን ነው አለች ወይዘሮ ይተር መሆኑን ነገረቻት አቶ አዛርን ላስሊ ሽንት ቤት ስታስታውቅ አገኘዋት ብለሽ እንድትወስጃት አንቺ ብቻ ነሽ እውነቱን የምታውቂ ይህንን ለማንም እንዳትናገሪ ይላታል እሺ ብላ ወይዘሮ ይተርን ይዛ ትወጣለች ስትወጣም ሁሉንም ወደ መኪና ግቡ እያለ ነበር ፍርሃት እነሱ ብቻ መቅረታቸውን አይቶ ያመጣቸው ሲሄድ ያገኛቸዋል ምን ነው ምን ተፈጠረ ይላል ያስታወቀች አግኝቻት ነው አሁን ደህና ናት ብላ ወይዘሮ ይተርን ይዘው ወደ ቤት ይሄዳሉ ሆስፒታል ላይ ሲደርሱ ኢዲል ለይጌት ይተር ነው ይህን ያደረገችው እያለች ትለፈልፋለች እሱም እርግጠኛ ባልሆንሽበት ነገር እንደዚህ አትናገሪ ይላታል እሷም ምክንያት አላት እሷ ብቻ ናት ይህን ልታረግ የምትችለው እያለች ትጮኻለች ይተርም ቤት ላይ ለጉልሱም ትነግራታለች ጉልሱም በጣም ሲጨንቃት ለዩጊት እናቷን እንዲያድናት እውነቱን ትነግረዋለች ቤት እንደተመለሱ አይሃን አባቷን ለምን ይተርን እንዳዳናት ትጠይቀዋለች እሱም አሁን አልነግርሽም ልጄ ደክሞሻል ግቢና ተኝ ይላታል ከዛም በሐሳቡ ያስታውሳል በወጣትነቱ ቆንጆ ሴት ሲከተል በምናቡ ያስባል ያቺ ቆንጆ ሴትም ይተር ነበረች ሆስፒታል ላይ ይተር ስትመጣ ኢዲል ፈራሃትና ስሊፊት አንቺንሽ የተኮሽበት እያለች ትጮህባታለች ምክንያቱን ራስሽ ታውቂዋለሽ እያለች ትለፈልፋለች ፈራሃትም ይጠራጠራል አስሊም ኢዲልን ወደዛ ወስዳ ረፊ አፍሽን ዝጊ ምትይውን ነገር ያውቃለሁ ሰውየው አልሞተም ከተነሳና አንቺ ይህን ምስጢር እንዳወጣሽ ካወቀ አንቺን ይገልሻል እረፊ እያለች ታረጋጋታለች ፍራት ወደ እናቱ ሄዶ ምንድን ነው የምትለው ተናገሪ እንጂ እውነቷን ነው ይላታል እሷም እስኪ እማዬ እውነቷን ነው ብለህ ጥራኝ እናቴ ብለህ ጥራኝና እውነቱን ንገረኝ ትላለች እሱ ግን አይጠራትም እንደዛ እያሉ እያለ ዩጊትና ጄምም ይመጣሉ ከዛም ይይት ተኩሰሻል ተብሎ ቅሬታ ቀርቦብሻል ወይዘሮ ኢዲል እና ቃልሽ ልንቀበል ነው ምን ትያለሽ አንቺ ይላታል እሷም ከሁለት አንዳችሁ እስኪ እናቴ ብላችሁ ጥሩ እና እውነቱ ልንገራችሁ ትላችኋለች ሁሉም ዝም ይላታል ከዛም ጄሚሎ ወይዘሮ ይተር ቃልሽ ልንቀበል ወደ ፖሊስ ጣቢያ መሄድ አለብን ብለው ይዘዋት ይሄዳሉ አስሊና ፍርሃትም አብረው ይከተሏቸዋል ከዛም
ዩጊት እናቱን ያናግራታል፣ ይጠይቃታል። አድርገሽዋል ወይዘሮ ይታር ይላታል። እሷም አንዴ እናቴ በለኝ እስኪ እንደዛ በለኝና እውነቱን ልንገርህ ትለዋለች። ወይዘሮ ይታር ስራን የያዘ ነው ንገሪኝ ይላታል። እሷም የዝምታ መብቴን ተጠቅሜያለሁ፣ ያለመናገር መብቴን ተጠቅሜያለሁ፣ ምንም አልልህም ትለዋለች። ውጭ ላይ ጄም እና ስሊ ተቀምጧል። ፍርሃት በጭንቀት ወደዚህ ወደዛ ይንጎራደዳል። አስሊንም ሄዶ ስሚ አስሊ፣ የምታውቂው ነገር አለ፣ አንቺ ነሽ መጨረሻ ከእሷ ጋር የነበርሽ ይላታል። እሷም ኧረ እኔ ምንም አውቀው ነገር የለም ፍርሃት ትለዋለች። አይመስለኝም አይመስለኝም፣ የሆነ ነገርማ ታውቂያለሽ ብሏት ወደዛ ይሄዳል። ጄምም እሱ እንደሄደ አስሊ እዚህ ቤተሰብ ውስጥ ምን ታደርጊያለሽ? አይበቃም እንዴ? እያየሹ ነው። ባለፈው ጥይት ተተኳኮሱ፣ አሁን ደግሞ ይኸው እርስ በራሳቸው ሊገዳደሉ ነው። ምንድን ነው የምታደርጊው? ምን እስከምትሆኝ ነው የምትጠብቂው? በቃ ተይው በቃሽ ይላታል። ምን እያልክ ነው ወንድሜ? ምንድን ነው የምትለኝ? በራስሽ መወሰን አትችይም እያልከኝ ነው ትለዋለች። አስሊ እኔ እንደዛ አላልኩም፣ ግን እነዚህ ይህ ቤተሰብ በጣም አደገኛ ነው። አሁን መውጣት አለብሽ። እኔ አንድ እህቴን አጥቻለሁ፣ አንቺን ደግሞ ማጣት አልፈልግም ይላታል። በቃኝ፣ ተወኝ ወንድሜ፣ ሁለተኛ እንደዚህ እንዳትለኝ። እኔ ውሳኔን ራሴን ወስነው፣ አንተም እንደዛው። እኔ ምን አደረኩ? አሁን ኢብሩ ልትይኝ ነው? እኔ ስለ ኢብሩ አላነሳውም፣ እዚህ ላይ ስለ ኢብሩ ምንም ነገር አላልኩም። ግን በቃ አቁም፣ ምንም ነገር እንዳትለኝ ብላት ተው ትሄዳለች። ፍርሃትም እየሰማቸው ነበር። እሱ የሚከተላት ነው። ወንድምሽ ያለው ትክክል ነው፣ መስማት አለብሽ ወንድምሽ ይላታል። ፍርሃት ምን ለማድረግ እየሞከርኩ ነው? ፍርሃት ይህን መወሰን ያለብኝ እኔ ነኝ፣ የኔ ምርጫ ነው ይሄ። የተሳሳተ ምርጫ እየመረጥሽ ነው አስድ ይላታል። እሱን ራሴ ያስብበታል። ውስጡን ልጇን እያጠባች እያለ አብዲ መኪና ውጭ ነበር። ዛሬ ግን የሚከታተላቸው ልጅ መኪና ውስጥ ብቻ ቁጭ አላለም፣ ወደ እነሱ ቀረበ። ከዛ ጉርሱም ምን እያደረገች እንደሆነ አያት በመስታወቱ። ምን ፈለግ አለው አብዲ። እሱ ጋዝ እዚህ የት ነው ማገኘው ይለዋል። እኔ አላውቅም፣ እኔም እንግዳ ነኝ፣ ብቻ በዛ ሂደ ጠይቅ ብሎ ይገለማምጠዋል። ልጁ ተልእኮውን አሳካ። ጉርሱ ምን አያት። ይህንንም ደውሎ ለወይዘሮ ሀንዳን ይነግራታል። ወይዘሮ ሀንዳን ሆስፒታል ነበረች። ትደነግጣለች። ምንድን ነው ያልከኝ? አዎ ልጅቱ እያጠባችሁ ነበር ይላታል። ይህን እንደሰማች ቶሎ ወደ ቤት ትሄዳለች። ናሚክ ወይዘሮ የተርን ብቻዋን ማናገር ስለሚፈልግ ቢልዳ እንድትወጣ ይነግራታል። ቢልዳንም ትወጣለች። ስትወጣ እናቷ የለችም። የት ሄዳ ነው ብላ እናቷን ልትፈልግ ወደዛ ትሄዳለች። ናሚክም የተር ይቅርታ አድርጌልሻለሁ የተር፣ አሁን ሁሉንም ነገር መርሳት አለብን ይላታል። እሷ ግን እኔ ደግሞ ይቅርታ አላረኩል ትለዋለች። ለልጆቼ ለተበላሸው ለልጆቼ ህይወት ሶስት ጊዜ ተኩሻለሁ። ለእኔ የኔን ህይወት ላበላሸው ግን አልተኮስኩም፣ ምክንያቱም እራሴ መርጬ ስላመጣሁት ነው፣ ለፍቅር ብዬ የከፈልኩት ስለሆነ ትለዋለች። ወይዘሮ ሀንዳን የጉርሱ ምን ሚስጥር አውቃለች። ከዛስ ምን ይፈጠር ይሆን? በቀጣይ ፓርት የምናየው ይሆናል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰብስክራይብ በተኗን በመጫን ቤተሰብ ይሁኑ። ሰላሙን ሁሉ ለእናንተ ተመኘው።